ሰላምና ጤናን እንደ ሰማይ ከዋክብት ያብዛላችሁ ከቀይንኩ በላይ የከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከካስማ ቲቪ በሰዓቱ የተሰሙ መረጃዎችን ልናካፍላችሁ ተገኝተናል ሰናይ ቆይታ ወንበዴ ህወዓት በለኮሰው ጦርነት ምክንያት ከሁሉም ወገን ከሚሊዮን የሚበልቱ ኢትዮጵያውያን ረግፈዋል አማራ አፋርና ትግራይ በህወዓት ጠባጫሪነት ለዓመታት የጦርነት አውድማ ሆነው በቀላሉ ማካካ ስለማይቻል ማኅበራዊና ኢኮኖሚያዊ ኪሳራ ተዳርገዋል ከዚህ ሁሉ ሰብአዊና ኢኮኖሚያዊ ምስክልክል በኋላ በአሜሪካና ምዕራባውያን መንግስታት ግፊት ጦርነቱ በድርድር እንዲቋጭ የተደረገ ቢሆንም በልቶ ዘርፎ የማይጠግበው የደደቢት ሽፍታ ወያኔ ህወዓት ከልጅነቱ የለመደው የጦርነት አባዜ የለቀቀው አይመስልም አስክሬን ግብሩ ድህነት ክብሩ ክህደት የለትተለት ተግባሩ የሆነው የድደቤት ሽፍታ ለሌላ ዙር ውድመት እየተዘጋጀ መሆኑ ተሰምቷል ከኢትዮጵያ ህዝብ በተዘረፈ ዶላር አሜሪካና አውሮፓ ተቀምጠው የትግራይን ወጣት እሳዓት ውስጥ በመማገድ ኑሯቸውን ያደላደሉ አውሬዎች አሁንም ጦርነት ባህላዊ ጨዋታችን እያሉ ይገኛሉ እስካሁን ባለው ሂደት የትግራይ ወጣት የህወሀትን እንክፋት ካለፈው ጦርነት ትምህርት መውሰድ የቻለ አይመስልም ይልቁንም በከንቱ ደሙን ለሚያፈሱት የሞት ነጋዴዎች ሙቹ ጌመውንን መርቷል የሚያስብል ሁኔታ ነው ያለው ጦርነት ቀለቡ የሆነው ህዋት አገሪቱ ያለችበትን ቀውስ እንደ ጥሩ አጋጣሚ በመውሰድ የጀመረው የጦር አውረድ ጸሎት ትግራይን የጦርነት አውድም አድርጎ ካለፈው ጦርነት የተረፈውን ወጣት ለማስጨረስ ያለ ረፍት እየሰራ እንደሚገኝ የደረሰ መረጃ ያመለክታል በአንድ በኩል በኤርትራ ከአማራና ከአፋር ጋር የተናከሰው ወልደ ህዋቱ የትግራይ ብሔርተኛ ስልጠና ከቷል ህወትም ከአማራና ኤርትራ ጋር ለሚያደርገው ጦርነት የቀበረውን መሳሪያ በመሰብሰብ ላይ መሆኑን የመረጃ ምንጫችን ጠቁሞናል። ጦርነቱ በህወሀት ብቻ የሚከወን አይደለም ከዓላማ ተጋሪው ኦህዴድ እና ኦነግ ጋር በመናበብ በአብይ የበላይነት የሚመራ መሆኑንም ለማወቅ ችለናል ያለቅጥ የተወጠረው የፋሽስቱ አብይ አመድ አገዛዝ ለዚህ ጦርነት የሚያገለግል ሜካናይዝድ ጦር በወልዲያ በኩል ወደ ትግራይ ለማጓጓዝ አቅዱ የጦር መሳሪያ ማከማቸት እና ዘማች ሰራዊት በተለይም የደቡብ እዝን ሰራዊት ጥሪ ማቅረቡን ጭምር ያረጋገጥነው መረጃ ይደርሶናል በተጨማሪም ጦርነቱን በመምራት የሚዘምቱት የጦር አመራሮች በሙሉ ኦሮሞዎች መሆናቸውንና የሚዘምቱ ወታደሮች ስብጥር ከደቡብና ኦሮሞ መሆኑ ታውቋል በተለይ የደቡብ ወጣት ፈንጃም አምካኝ ለማድረግ የታሰበ መሆኑን የሰራዊቱ አባላት ከሆኑ የሌላ ብሔር ተወላጆች ልናውቅ ችልናል የህወሀትና ኦነግን ድንፋታ የበሰበሰውን የአብይ አህመድ አገዛዝ መቀበሪያ ከመሆን የሚዘላ አይደለም ኤርትራና አማራ ላይ ጦርነት መክፈታቸው ከዚህ የዘለለ ውጤት እንደማይኖረ ከሁኔታዎች መረዳት ይቻላል ኤርትራን ወደ አማራ የሁለቱን ጠባብ ብሔርተኞች ድንፋታ አፈር ማልበስ የሚያስችል ሙሉ ዝግጅት በማድረግ በተጠንቀቅ መቆማቸው ተሰምቷል ትግራይን የአካለ ስንኩላን መናኸሪያ የአዛውንት ማዕከል ያደረገው ውያኔ ለሌላ ዙር ጦርነትና ፍጅት ሕዝቡን እያዘጋጀ መሆኑም ተሰምቷል ይህ ድብደትን ቀጥሏል በአፈቀላጤዎቹ በኩል ቅድመ ወረራ ፕሮፓጋንዳ መንዛት ጀምሯል ኦዲ ድመብደቱን ቀጥሏል በፈቀላጤዎቹ በኩል ቅድመ ወረራ ፕሮፓጋንዳ መንዛት ጀምሯል የወረራው ኢላማዎች አየር መንገድና ቴሌኮሚኒኬሽን ናቸው እንደሚታወቀው ሲኖዶስና መጅሊስ ላይ ተመሳሳይ ዘመቻ በማድረግ ተቋማቱን በአንድ ብሔር ብቻ ተወላጅ ለመውረር በታቀደው ሴራ የተመራው መንግስታዊ ወንብድና የብዙ አማንያንን ህይወት እንደቀጠፈ የምነት ተቋማትን እንዳወደመ ሀገሪቱን የእርስ በርስ ጦርነት ማዕከል ሊያደርጋት ጫፍ የደረሰበት ሁኔታ ተፈጥሮ እንደነበረ አይዘነጋም በኢትዮ ቴሌኮም እና አየር መንገድ ላይ የተጀመረው የተናበበ ዘመቻ የዚሁ ተቋማትን የማወረም እቅድ አንድ አካል እንጂ የፍትህ ጉዳይ ሊሆን አይችልም ለፍትህ ጥያቄ በመንግሥት በጀት የሚደጎሙ አፈቅላጤዎችን ማሰማራት አያስፈልግም ነበር ቅሉ ዓላማው ሌላ ነው ከዘመቻው ጀርባ የታቀደው ሴራ ከዚህ ቀደም ከተፈጸመው የተለየ ዓላማ የለውም በኮታ ሰበብ የአንድ ዘር መናሪያ ማድረግ መሆኑን ለመረዳት ወደኋላ መለስ ብልን መቃኘትን ሞክር ላለፉት አምስት ዓመታት በዋናነት በመከላከያ ፌዴራል ጸጥታ ተቋማትና ና ዓለም አቀፋዊ ተቋማት ኤምባሲዎች ቆንስላ ጽፈት ቤቶች ሀገር ውስጥ ባሉ ሁሉም መንግሥታዊ ተቋማት ላይ የተፈጸመው የቅርብ ታሪክ ነው ከተሞችን ጨምሮ ከበጀት እስከ ፖለቲካ ውክልና ከፍተኛ ትምህርት ተቋማትን ሳይቀር በኮታና ልዩ ጥቅም ሰበብ እንዴት እንደተቆጣጠሯቸው የማያውቅ ኢትዮጵያ መኖሩ ያጠራጥራል ተቋማትም የማወረሙ እንቅስቃሴ በቀላሉ ያቆማል ማለት የዋነት ነው አገሪቱን በኦሮሞ መልክና ገጽ እንሰራለን ብሎ የተነሳውን ባለብዙ ክንፍ የኦሮሞማ ጆፌ አላማውን እስኪያሳካ መቀጠሉ አይቀሬ መሆኑን ከተጠቀሱት ሂደቶች በቀላሉ መረዳት ይቻላል አብይ በኤርትራ ላይ ጦርነት ሊከፍት የሚያስብባቸው ዋና ዋና ምክንያቶች አንደኛ የኤርትራ መንግስት ለውጭ ኃይሎች የመንበርከክ ባህሪ ስለሌለውና አሰላለፉን ከአሜሪካ ተቀናቃኝ አገሮች እንደ ቻይና ራሽያ ሰሜን ኮሪያ ህንድ ወዘተ አገሮች ጋር በማድረጉ አብይ ውክልና ጦርነት ወይም ፕሮክሲ ዋር እንዲያደርግ ውስጣዊ የአሜሪካና የአውሮፓ ተልኮና ተጽዕኖ ስላለው ነው ሁለተኛ ፋሽስቱና ነገዳዊ የአብይ ስርዓት የመጣበትን የህዝብ ማዕበል ለመቀልበስ ኢትዮጵያ ወደብ ያስፈልጋታል በሚል የጦርነቱን አቅጣጫ ለመቀየር በዚህ አጋጣሚ ብሔራዊ ውትድርና በማወጅም ወጣቱን በዚህ ጦርነት ውስጥ በመማገድ የሚቀርብበትን የስርዓት ጥነት ጥያቄ ወጣቱን በማስጨፍጨፍ ለመቀነስ ሶስተኛ ውስጥ ለውስጥ የፕሪቶሪያ ስምምነት በሚል የአማራና ጽመርስት የሆኑትን ወልቃየትና ጠገዴንና ራያን ለህዋት በመስጠት አመቺ ሁኔታዎችን ለመፍጠር ናቸው መደረግ የሚገባቸው ጥንቃቄዎች ስንመለከትም አንደኛ ኤርትራ ለዋላ የሀገር ነች ኢትዮጵያን ወደ ባለባ ካደረጓት አንዱ አብያ ምርት ተጠያቂ ነው ኢትዮጵያ ከዚህ በኋላ የራሷ ወደብ እንዲኖራትም ሆነ በጋራ ለመጠቀም ኢትዮጵያና ኤርትራውያን በሚያደርጉት ሰላማዊ ስምምነት ብቻ ነው መሆን የሚገባው ህዋት ያበላሸው ነገር ሁሌ ለእኛ መጥፊያ መሆን የለበትም ወደብ ያስፈልገናል ተብሎ ከኤርትራ ጋር የሚደረግ ጦርነት በፍጹም ሊኖር አይገባም ሱዳኖች 50 ኪሎ ሜትር ዘልቀው ሲደፍሩን ዝም ብሎ የሚመለከትና አገሪቱን ያዋረደ መንግስት እንዴት ነው ፈርሞ የሰጠውን ወደብ በጦርነት አስመልሳለሁ ብሎ የሚያስበው ሁለተኛ አብይ ኤርትራን ለወጋነው ተሰለፉልኝ ብሎ የበተነውን የአማራ ልዩ ኃይል ቢጠራ ጥሪውን ተቀብሎ መክተት አይገባውም የሚከትለት አለ ተብሎም አይታሰብም የበተነው የአማራ ልዩ ኃይል ሰራዊት ተመልሶ ከገባለት አብይን ነፍስ ውጭ ነፍስ ግቢ ያስጨነቀው የልዩ ኃይሉ ሽምቅ ተዋጊ ለመበተን ብሎም በራሱ ህዝ በመጠርነፍ እንደፈለገው ለማድረግ ይጠቅመዋል ስለዚህ የአማራ ልዩ ኃይል በማንኛውም ጊዜ ከእጆ ዳፍ ለማይጠቅመው ደሞዝ ብሎ ሲጠራ እንዳይከት ሲፈልጉ የሚበትኑት ሲፈልጉ የሚጠረንፉት ሎሌ እንዳልሆነ ማሳየት ይገባል ሶስተኛ የአብይ ነገዳ መንግሥት ሠራዊቱ ሲመነምንበትም ሆነ ኤርትራን ለመውጋት በሚል የብሔራዊ ውትድርና ቢያውጅ ማንኛውም የአማራ ወጣት ለውትድርና አገልግሎት ለመሰለፍ ውድ ላልተገባ ነገር መሥዋዕት ማድረግ አይገባውም አራተኛ የአማራ ህዝብ ሁለገብ ትግልም በማጠናከር ከፋኖ ጎን መሰለፍ ሁሉም የአማራ ሕዝብ ፋኖኔም ብሎ የፋኖንና የፋኖ ቤተሰቦችን መደገፍ የሰው በላው የአብይ ስርዓት የአማራ ሕዝብን የትግል አቅጣጫ ለመቀልበስ የሚዘይዳቸውን ማናቸውም ዘዴዎች በቅንነት እንዳይቀበል የእርሱን ስነ ቀድሞ በመረዳት ተንኮሉን ማክሸፍ ያስፈልጋል ሽልም ከሆነ ይገፋል ቂምም ከሆነ ይጠፋል እንዲሁሉ የሚወረው እውነት ከሆነ ፈርሞ የሰጡትን ወደብ በጦርነት ለመመለስ መሞከር የህግ አግባብነት የለውም ጦርነቱ አይቀሬ ከሆነም የአሜሪካና የአውሮፓውያን ውክልና ጦርነት እንጂ የኢትዮጵያ ሕዝብ ፍላጎት አይደለም የኢትዮጵያ ህዝብ ፍላጎቱ ከህትነ ወንድሞቻችን የኤርትራ ህዝብ ጋር በሰላም መኖር ነው ውድ የቻናላችን ቤተሰቦች የሰዓቱ ዜናዎች እነዚህ ነበሩ በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ